ሰላም ሰላም ውድ የቻናላችን ተከታታዮች እንዴት ናችሁ? እንግዲህ እንደተለመደው ወደ እናንተ አዳዲስ ቪዲዮዎች ይዤላችሁ መጥቻለሁ። አብረን ሪአክት የምናደርጋቸው ቪዲዮዎች ይኖራሉ። የሳምንቱ ደግሞ አነጋጋሪ የሆነው አንዳንድ ቪዲዮዎች ይዤ መጥቻለሁ ማለት ነው። አብረን ሪአክት ማድረጋችን እንቀጥላለን ማለት ነው። ለቻናሉ ግን አዲስ ከሆናችሁ ሰብስክራይብ የምትለዋን በተን ተጫኑ፣ እንዲሁም ላይክ የምትለዋን በተን ከዛም ደግሞ ኮመንት መስጠታችሁን አትዘንጉ ማለት ነው። እንግዲህ እስኪ ወደ ቪዲዮ አብረን ሪአክት። ቃል ኪጋይዳ ፍች እንደጠየቀሽ ነው ፍቻቸውን እንትን እንዳለሽ ነው። ለምን ሲባል ባል የለኝም ብዬ ስለዋሸው አዲስ የተሰጠው ቤትን ጋም አትገባም እያለችው ነው። ይሄ እንግዲህ ልክ ነው ልክ አይደለም፣ እኔ እንደ እኔ ይሄ ልክ ነው ብዬ አላስብም። ምክንያቱም የልጆቹ አባት ነው። ቤትም ከተሰጠ እንግዲህ አሁን እየተወራ ያለው ነገሩን ሂዶ አውርደውት አሁን ስለ ንብረት ጉዳይ ሆኗል። ምክንያቱም አሁን አንዳንድ ሰዎች በስህተትም በምንም ሲሆን ኮመንት ላይ ምናምን አያለው አሁን ስለ ሄቨን ነው አይመለከተንም ስለአንተ ምናምን ይሏል። አሁን ጉዳዩ መጥቷል። ጉዳዩ አሁን ከሄቨን ወጥቶ ስለ ሁለቱ ነገር ሆኗል። ስለ ከሁለቱ ነገር ደግሞ እንደ ሰውኛ ሀሳብ ስጡበት ከተባለ ነው እንጂ ዋናው ነገር የሚያሳስበው ስለዛች ምስኪን ልጅ በአሰቃቂ ሆነ ስለሞተች ስለ ሄቨን ነው ሊያሳስብ የሚገባ የነበረው። ነገር ግን እነሱ ከዛ ደረጃ ወርደው እታች ስለ ገንዘብና ስለ መከፋፈል ላይ መጥቷል። ስለ መከፋፈል ደግሞ እሷ የልጆቹ አባት ነው። ስለዚህ የልጆቹ አባት ደግሞ አብሯት የነበረ ነው። ብዙ ነገር አብሯት ያሳለፈ እስከሆነ ድረስ መፍታት አለባት ብዬ አላስብም። ገንዘብ ስታገኝ መቼም አንዳንዴ ገንዘብ ያሳውራል ይባላል። ምክንያቱም አያያዙን ካላወቅበት ደግሞ መጥፊያም ሊሆን ይችላል እና መረጋጋት አለባት ብዬ አስባለሁ። ምክንያቱም እሱ አሁን ሰውየው እያለ ያለው ቪዛም ተልኮላታል፣ ወደ ውጭ እንወስድሻለን የሚሏት ሰዎች አሉ ነው የሚለው። ስለዚህ እሷ የልጆቿን አባት መተው አለባት ብዬ አላስብም። ሀሳቡ የነበረው ስለ አባትየው ብሔር ማንነት ሳይሆን ስለ ሄቨን መገደል ነበር። በሰዓቱ የአብዛኛው ሰው ጭንቀት ወይም ደግሞ ጥያቄ ማለት ነው። ስለዚህ አለፍ ቢል እንኳ አባትየው በሕይወት አለ ወይ ነው ብሎ ሊጠይቅ የሚችለው እና ስለዛ ውስጥ መግባት የነበረባት ብዬ አላስብም። ሆነ አልሆነ ግን ገብታለች ወይን ከገባች በኋላ የለም ማለት አልነበረባትም። ሰውየው ቃል በቃል ተናግሯል። ወይ ወጥታ እሷ ማስተባበያ ካልሰጠች ሰውየው እኔ ቤት ነበርኩ ነው እያለ ያለው። ቤት ቁጭ ብዬ ነበር ልጅ ይዤላት ነበር ኢንተርቪው ስታደርግ ነው እያለ ያለው። እንግዲህ እዚህ ጋር አሁን ለሞጣ ልክ ነው ምናምን ማለት አይደለም። ሞጣም ቢሆን አስነዋሪ ነገር ነው የተነገረው። የሴት ልጆች አባት የልጆች ነገር ነውረኛ ነው ሞጣ፣ ምንም ጥያቄ የለም። ብዙዎቻችን የምናውቀው የልጆች አባት ሁኖት እንደፈር ብሎ አፉን ሞልቶ የተናገረ ሰው ነው። ምንም እንደ ምስክርነት ወይም ደግሞ እንደ ሪያልቲነት ልናቀርበው የምንችል አይደለም ግን ከእውነት አንጻር ነው ያኛውም ይዞት ከመጣው አባትየውም ከተናገረው አንጻር ነው እንጂ ሞጣ የእውነት ሰው ሆኖ አይደለም። ሞጣም እንደ ጤነኛ የሚያየው ሰው ካለ በጣም እዚህ ጋር አሁን እነ ሞጣ መጀመሪያ ይገባኛል። ሞጣም ሆነ ዮኒ ማኛ መጀመሪያ ለተናገሩት ነገር እንደ ማስተባበያ ነው። አሁን ሞጣ ለሰውየው አዝሎ አይደለም ይሄን ነገር እያመጣ ያለው፣ ወይ ለሄቨን አስቦ ወይ ለሄቨን እናት አስቦ አይደለም። ግን መጀመሪያ ላይ የተሳሳተውን ነገር መጀመሪያ ላይ የሰራውን ሚስቴክ እውነታን ለመቀበል ነው። ሁሉም ሰው እውነተኝነትን ለመቀበል መቼም የማይጋጋጠው ነገር የለም። አሁንም ሞጣ እያደረገ ያለው ለወንዱ ለእሷ አስቦ አይደለም ላይ ግን ከዚህ ቀደም ያበላሸውን ነገር ለማስተካከል ነው። ተወቃሽ የሆኑ ሰዎችን ወይ የሆነን ግለሰብ ተወቃሽ ለማድረግ ነው፣ ምንም ጥያቄ የለውም። ነገር ግን እኛ አሁን ማየት ያለብን የሞጣ ጉዳይ ሳይሆን
የእውነት እነዚህ ሁለት ባልና ሚስቶች ይሄን እናትና አባቶቿ መለያየት አለባቸው ወይ ነው? ገንዘብ ስለተገኘስ መለያየት አለባቸው ወይ ነው? እሷስ ፕሮሰስ እንወስድሻለን ስለተባለች የልጆቿ አባት ጥላ መሄድ አለባት ወይ ነው? አሁን እኮ የሄቨን እህቷም እኮ አባት ያስፈልጋታል አይደል እንዴ? ስለዚህ ለዚች ልጅስ ነገቷት ምንድን ነው የምትላት? በእህትሽ ሞት እንደዚህ እንደዚህ ሆኖ ገንዘብ ተሰባስቦ አጋጣሚ እንደዚህ ያገባሁት ነበር አባትሽን ፈታሁት ነው? ምክንያቱም እኔ ወደ ሚዲያ ከመምጣቷ በፊት ስለመለያየታቸው አውርታ አታውቅም። እንደታሰረ አጠገቧ እንደሌለ ነው የነገረችን እንጂ በህጋዊ ከእሱ ጋር መቀጠል አልፈልግም ኦልሬዲ ተፋተናል ብላ ቢሆን ኦኬ ችግር የለውም። ምክንያቱም ኦልሬዲ እኔ ሰዎች ተፋተዋል፣ ትዳር ላይ አይደለም ያሉት። ግን እንደተፋቱ አይደለም የነገረችን እች ልጅ የነገረችን እሱ እንደታሰረ ነው። እሱ ደግሞ አልታሰርኩም ነበርኩ ነው የሚለው፣ ለስራ ሄጄ ነበር ነው የሚለው። ይህ ከባድ መኪና ሹፌር ነኝ፣ ስለዚህ ለስራ ሄጄ ነበር ነው እያለ ያለው በዚህ ሰዓቱ ልጅቱ ስትደፈር። ስለዚህ እንዳልተለያዩ ነው፣ ወደ ሚዲያ እስክትወጣ ድረስ እንዳልተለያዩ ነው እየነገረችን ያለችው። ሚዲያ ላይ ከወጣች በኋላ ግን ክብርት አደንሽ አበቤም ገንዘብ ቤት ሰጠቻት፣ ገንዘብም ገባላት። ከዛም ደግሞ ወደ አሜሪካ ፕሮሰስ የሚጀምርላት ሰዎች መጡ። ከዛ በኋላ ያለ ምንድን ነው ከእሱ ጋር ያለኝ ነገር ማቋረጥ አለብን ስትባል፣ አይ አንደኛ ባል እንደሌለ ተናግሬ ያለው፣ ሁለተኛ ደግሞ አንተ ትግሬ ነህ ወደ ቤቷ አትገባም። በዚህ ልክ የልጇን አባት